ፋሽስቱ የአብይ ቀጥረኛ ሰራዊት ጀግናው የትጋይ ሰራዊት በፀሐይ ብራ ወይም ዘመቻ ንጋት የጀመረውን መጠነ ሰፊ የማጥቃት ዘመቻም ለመክታት ሰፊ ርብርብ ሲያደርግ ሰንብተዋል። ሁሉም አይነት ዝግጁነት አድርጎ አሉኝ የሚላቸው ኃይሎችና ስፍር ቁጥር የሌለው ሰራዊት ፍከራና ሽለላ ታጅቦ ደብረታቦር አከባቢ ደረሰውን ጀግናው የትጋይ ሰራዊት ኮሃላ በደሴ ኩታበር ወገልጤናኩን ቦልዲያ ወረታ መሃል የሚገኙ ሐሙሲትና ጋሸና የተባሉ አከባቢዎች 6 ክፍለ ጦሮች ከ11 ሺህ በላይ ምልሾችና ልዩ ኃይል አሰማርቶ በሁለቱም አከባቢዎች ቆረጣ ገብቶ የትጋይ ሰራዊት ለመምታት ተንቀሳቅሰዋል። በሌላ በኩል በደሴ መስመር ወልዲያ መርሳ መሃል የምትገኙ ስሪንቃ በኩል ቆርጦ መርሳ የሚገኙን ኃይላችን ለማጥ አኮብኩብ የመጣው የፋሽት ቡድን የቁርጥ ጊዜ ሰራዊት ማለትም ሪፐብሊካን ጋርድ አንድ ኮማንዶ ብርጌድ ኃይል አሰማርቶ የሞት ሽረት ርብርብ አድርገዋል። ቢሆንም ጀግናው የትጋይ ሰራዊት ከነሐሴ 13 እስከ ነሐሴ 15 እኩለ ሌሊት ለተከታታይ 3 ቀናት በወሰደው ጸረ ማጥቃት ዘመቻ በሁለቱም አቅጣጫ ተንቀሳቅሶ የነበረው ሞራልና አቅመ ቢሱ የፋሽስቱ አብይ አህመድ ቅጥረኛ ሰራዊት ሙሉ በሙሉ እንዲደመሰስና እንዲበታተን አድርገዋል። ቆረጣ የሚባለውን ወታደራዊ ስልት የሰሙት ቅጥረኛና ግብዞች የአብይ ጀነራሎች ሊቆርጥ ያሰማሩት ሰራዊታቸው ለራሱ ተቆርጦ መግቢያና መውጫቶ እንዳልነበረ ሆኗል። ጀግናው የትግራይ ሰራዊት በሚገርም ብልሃትና ጀግንነት የጠላት ፍላጎት በአስተማማኝ ደረጃ መና እንዲቀርና እንዲከሽፍ ከማድረግ በተጨማሪ ለቀጣይ ዘመቻዎቹ ምቹ ሁኔታ መፍጠር ችለዋል። በዚሁ መስተንክራዊ ገድል የተገኙ ድሎች የትግራይ ሰራዊት ወታደራዊ ኮማንድ በቀጣይ ዝርዝር እንደሚያቀርብ ገልጿል። ክብር ለማመን የሚያስቸግረው ገድልና ጀግንነት ተአምር ያሰኘው ጀግናው ሰራዊታችን ትግራይ ታሸንፋለች። የትግራይ ሰራዊት ወታደራዊ ኮማንድ ነሐሴ 16 2013 ዓ.ም።